ስሜ ያው ጥበቡ ታደለ ይባላል። የምሰራው እዚሁ ሰሌክት የርቀት ትምህርት ክፍል ውስጥ ዲኖኝ ነው እያገለገልኩ የምገኘው። ዛሬ የምሰጣችሁ መረጃ በዲስተንስ ዲግሪ ፕሮግራም ላይ አጠቃላይ ያለውን ነገር ካሉን ዲፓርትመንቶች ጀምሮ ይሆናል ማለት ነው። በዲስታንስ ዲግሪ ላይ 5 ዲፓርትመንቶችን እንሰጣለን። የመጀመሪያው ዲፓርትመንት አካውንቲንግ ኤንድ ፋይናንስ ነው። ሁለተኛው ፒውር ማኔጅመንት ነው። ሶስተኛው ማርኬቲንግ ማኔጅመንት ነው። አራተኛው ኢኮኖሚክስ ሲሆን መጨረሻው አምስተኛው ዲፓርትመንት ሶሽዮሎጂ ይሆናል። እነዚህን አምስቱንም ዲፓርትመንቶች ለመጨረስ የሶስት አመት ጊዜ ይወስዳሉ ማለት ነው። በእነዚህ በሶስት አመት ውስጥ 9 ሴሚስተሮች ይኖራሉ። አንዱ ሴሚስተር በአራት ወር ጊዜ የተገደበ ወይም ደግሞ የተከፋፈለ ይሆናል ማለት ነው። ስለዚህ በአመት 3 ሴሚስተሮች ይኖራሉ። የትምህርት የቆይታ ሂደቱ በዚህ መሰረት ይሄዳል ማለት ነው። ሌላው በዲግሪ ፕሮግራም ለመመዝገብ የሚያስፈልጉ መሰረታዊ የሆኑ ክራይቴሪያዎች አሉ። አንድ ሰው ዲግሪ ፕሮግራም ላይ ለመመዝገብ 3 መሰረታዊ ነገሮችን ማሟላት ይኖርበታል። የመጀመሪያው በአዲሱ የትምህርት ፖሊሲ መሰረት በ12ኛ ክፍል ወይም በፕሪፓራቶሪ የጨረሰና በዚህ ሂደት ውስጥም ከ400 ከ500 ከ700 ተብሎ በሚቀመጠው ነጥብ መሰረት በዲግሪ ፕሮግራም መመዝገብ ይቻላል። ሌላኛው ዲፕሎማ። ዲፕሎማ ስንል የተለያዩ የዲፕሎማ አይነቶች አሉ። የመጀመሪያው 12 ሲደመር 2 ነው። ቀጥሎ የነበረው በ10 ሲደመር 3 ነው። ከዛ በመቀጠል ደግሞ አሁን ላይ እየተሰጠ የሚገኘው በሌቭል 4 ነው። ስለዚህ በእነዚህ የትምህርት ደረጃዎች የተመረቀ ሰው በዲግሪ ዲስታንስ የሚሆን በሌሎች ዴሊቨሪ ሜካኒዝሞች መመዝገብ ይችላል ማለት ነው። በዚህ ሂደት ውስጥ አንዳንድ ተማሪዎች የተለያዩ ጥያቄዎችን ያነሳሉ። መመዝገብ የሚያስችሉና መመዝገብ የማያስችሉ የትምህርት ደረጃዎች አሉ። በድሮው 12ኛ ክፍል ማለትም ኤቢሲ ወይም ደግሞ በ94 ዓመተ ምህረት ላይ ባለቀው የዲግሪ ፕሮግራም ትምህርቱን ያጠናቀቀ ሰው በዲግሪ መቀጠል አይችልም። በአዲሱ የፕሪፓራቶሪ ወይም ደግሞ ቅድም እንደተናገርኩት በቁጥር ከ400 ከ500 ከ700 እየተባለ በሚቀመጠው ወይም ደግሞ በሚሰጠው የውጤት ሂደት ውስጥ ያለፈ ሰው ብቻ ዲግሪን መማር ይችላል። ሌላው 10ኛ ክፍልን ያጠናቀቀ ሰው ዲግሪ መመዝገብ አይችልም። ስለዚህ በዚህ መሰረት 10ኛ ክፍል ያጠናቀቀ ሰው ወደ ዲፕሎማ በዲፕሎማ ነው መመዝገብ የሚችለው ማለት ነው። ሌላው በዲፕሎማ ፕሮግራም በኢትዮጵያ ውስጥ በየትኛውም የትምህርት በመንግስትም ይሁን በግል ትምህርት ተቋም በዲስታንስ ፕሮግራም መማር አይቻልም ማለት ነው። ዲፕሎማ ያለው ሰው በዲስታንስ መማር አይችልም። ምክንያቱም ዲፕሎማ ወይም የሌቭል ፕሮግራም የምንለው ከስልጠና ጋር አብሮ የተያያዘ ስለሆነ ስልጠናን በዲስታንስ መስጠት ስለማይቻል በዚህ መሰረት ያው በዲፕሎማ የእኛም ተቋም ሌሎች ተቋሞችም በዲስታንስ መስጠት የተከለከለ ነው ማለት ነው። ሌላው ያው ከ400 ከ500 ከ700 ሲሆን የተቀመጡ ነጥቦች አሉ። ስለዚህ እሱ ያላችሁ ይዛችሁ እየተመዘገባችሁ የምትሄዱበት ሁኔታ ያስፈልጋል። ሌላው ዶክመንቶቻችሁን፣ ለምሳሌ በዲግሪ ለመማር የሚፈልግ ሰው በፕሪፓራቶሪ ከጨረሰ ከ9ኛ ክፍል እስከ 12ኛ ክፍል ትራንስክሪፕቱን ኮፒ አድርጎ ማምጣት ይኖርበታል። የ10ና የ12 ማትሪክ ውጤት ያስፈልገዋል ማለት ነው። ኮፒ ኦሪጂናሉ ማመሳከሪያ ሊሆን ይችላል። ሌላኛው ዲፕሎማ ያለው ሰው ዲፕሎማውን ኮፒ ማድረግና ፎቶግራፍ ይዞ መምጣት ይኖርበታል። ዲግሪ ያለው ሰው ደግሞ እንደዛ ዲግሪውንና ፎቶግራፍ ይዞ መምጣት ይጠበቅበታል ማለት ነው። በዚህ መሰረት የአንድ ሰው እኛ ጋር መጥቶ በዲስታንስ ዲግሪ መመዝገብ ይችላል ማለት ነው። አመሰግናለሁ።